ሰፊው ምህዳር ነው። ሰፊው ምህዳር የኢትዮጵያውያን የፖለቲካ የማህበራዊ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው። ይህ ሰፊው ምህዳር ነው። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ? በየሳምንቱ በዚህ ሰዓት የተዘጋጀው እናንተ የሚቀርበው ሳምንታዊ ሰፊው ምህዳር አሁን ጀምሯል። የዛሬው ሰፊው ምህዳር መሰናዶ ዋነኛ ትኩረቱን የሚያደርገው በባለፈው ሳምንት ጀምረን በሰዓት ምክንያት ሳንቋጨው ባቋረጥነው ውይይት ነው የሚሆነው። እንደምታስታውሱት በባለፈው ሳምንት በጤና አገልግሎት ተቋማት ውስጥ ርህራሄ በተሞላ ተገልጋይ አክባሪና ሙያዊ ስነ ምግባርን የተላበሰ አገልግሎት አሰጣጥ ምን መምሰል አለበት? አሁንስ ምን ይመስላል የሚሉና ተያያዥ ጉዳዮችን ውይይት ማድረጋችን ይታወሳል። የሱን ቀጣይ ክፍል ይዘን ቀርበናል። አብራችሁን እንድትቆዩ ከወዲሁ ጋብዛለሁ። ይህ ሰፊው ምህዳር ነው። ዶክተር ካነሱት ነገር ላይ እንግዲህ በርህራሄ ተገልጋይን አክብሮ መስራት አገልግሎት መስጠት የሚባለው ነገር እንዴ ከአገልጋይና ከተገልጋይም ባለፈ ደግሞ ሙያተኛው እርስ በርሱ መከባበሩ ወሳኝ እንደሆነ የጠቀሱት ነገርን እጋራለሁና፣ አንዳንዴ ምን አይነት ነገር አለ? የሆነ ሐኪም ቤት ትሄዳላችሁ። ሐኪሙ ወቅቱ ላይ በነበራችሁ ሁኔታ መድኃኒት ያዛል፣ የሆነ ነገር ያደርጋል። ቀን ካለፈ በኋላ ሌላ ቦታ ሄዳችሁ ከዚህ በፊት እንዲታዘዙልኝ ነበር ምናምን ስትሉ ይሄኛው የሚያገኛችሁ ዶክተር ምናምን ይላል። ከዛ ማን እንዴት አዘዘ ይህን ጉዳይ ምናምን ይላል። ማለት እኔ ሁሌ የማስበው አሁን እዚህ ጋርም ስለተነሳ ብቻም ሳይሆን እዛ ጋር ሐኪሙ ያዘዘበት የራሱ ምክንያት ነበረው። በወቅቱ ታማሚውን ሲመለከት ይሄ ነገር ነው ብሎ ሰጥቶታል። አሁን ድኖ በሌላ ምክንያት የመጣ ታካሚ ነው ሌላው ሐኪም እያየ ያለው እና ቢያንስ በዛኛው ጫማ ቆሞ ያለመረዳት ነገር አለ። ራሱን የተሻለ ለማድረግ ያኛውን ማጠልሸት አለበት መጀመሪያ። እና እንዲህ አይነት ልምምዶችም አሉ በተጨባጭ እኔም በግል አይቼ የማውቀው ማለት ነው። እና እኚህ ነገሮች መስተካከል አለባቸው የሚለውን እግረ መንገድ ማንሳት እንችላለን። ሌላው ነገር ታካሚ መብቱ ምን ያህል ምን ድረስ ነው? እስቲ እግረ መንገድ በኋላ ላይ ምናልባት ታነሱልኛላችሁ። ማለት ሐኪም ቤት አንድ ሰው ይሄዳል ይሄ ነው ብሎ ሐኪሙ ይጽፋል። ብዙ ጊዜ የሚወስደውን መድኃኒትና የሚወጋውን መርፌ ነው። በምን ምክንያት እንደታመመ ሰውየው ማወቅ ይችላል ወይ? ደግሜ በዛ በሽታ እንዳልታመም ሐኪሙ ሊረዳኝ አይችልም ወይ? ጊዜ ሰጥቶ ሊያወራኝ አይችልም ወይ? መብቴ ሁሉ አይመስለኝም። እኔ አንዳንድ ጊዜ ጫር ጫር አድርጎ ይሰጠኛል፣ ሄጅ ከፋርማሲ ገዛለሁ። ይሄ እንዴት ይታያል? እግረ መንገድ ስለተነሳ ሀሳቡ ማለት ነው። ሌላው ከሚዲያ ጋር በተገናኘ አብሮ መስራት መጀመር፣ ይህም እንደ አንድ ማሳያ ነው። ጥሩ ነው ማለት ሰው ወይንም ተቋም ያለውን መልካም ነገር ራሱ ካላሳየ፣ አንዳንዴ መልካም ነገርን ፈልጎ አሽቶ የሚመጣ በጣም ጥቂት ነው። መጥፎ ነገር ሲኖር ግን ይመጣል። ለምሳሌ የቀኝ እግሩን ሊቆርጥ ብሎ ታዞ የግራ እግር ቆረጠ የሚል ብዙ ጊዜ እንሰማለን ሶሻል ሚዲያው ላይ አይደለ? ይሄ አንድ አሉታዊ ነገር ነው። አሉታዊን ፍለጋ ጋዜጠኛውም ምኑም ይመጣል። ቢለመር መልካም ነገሮች ሲኖሩ አንድ ያስታውሳለሁ። እግር ላይ ሁለት እግር እንዲህ አይነት የነበረ በኦፕሬሽን ፊክስ አድርገው ዶክተሮች ፓርላማ ድረስ የተወራ ዜና አንዴ ትዝ ይለኛል። የሆነ ወቅት ላይ እንዲህ አይነት ጥሩ ዜና ከስንት አንዴ ነው የሚመጣው። እና እንዲህ አይነት ነገሮችን ፎሎ አድርጎ መስራት በጣም ተገቢ ነገር ነው። ግን ኃይሌ ገብረስላሴ እንዳለው ነው አንድ ወቅት ላይ አትሌቲክስ ያው ታስታውሳላችሁ፣ አትሌቲክስ አንዴ በተሸነፈበት ጊዜ ታስታውሳለች፣ ቻርልስ ካማት የሚባል ሯጭ አሸንፎት ነበርና ምንድን ነው የተባለው እዚህኛ ሀገር ላይ አይ መድኃኒት ወስዶ ነው ያሸነፈው ተባለና ተጨፈረ። አዲስ አበባ ውስጥ ሁሉ ማለት ነው ረጅም ዘመን ሆኖታል። ሽንፈቱ ኃይሌ 38 ምናምን ያለ ሮጥ ያሸነፈ ሪከርድ የሰበረ ሰውዬ ከዛኛው ይልቅ ይሄኛው ገኖ ወጣ ተሸነፈ ኃይሌ የሚለው ማለት ነውና ጉድ ኒውስ ኢዝ ኦልዌይስ ናት ኒውስ የሚሉት አለ አይደለ? ከእናንተም ጋር የተገናኘው ይሄኛው ነገር ስለሆነ ነው። ሐኪም ኢትዮጵያ ውስጥ እስከ ስራ ላይ በነበረበት ጊዜ ያዳነው ያተረፈው በህይወት እንዲሰንብት ያደረገው በጣም በርካታ ህዝብ እንዳለ ይታወቃል። በዛ ምስጋና ነበር የሚገባው። ግን እቺ ጥላሸቷ ናት የምትነሳው። ለዚህ ደግሞ የእናንተም አስተዋጽኦ ያስፈልጋል። ቀርቦ መነጋገር መስራት የሚለውን ሀሳብ ለማንሳት ነው። ሌላኛው እንግዲህ ይህን መልካም ነገር አንስታችኋል። የቀረ የምትሉትን ነገር በዚህ በመልካም ተሞክሮች ላይ ማንሳት ትችላላችሁ። ግን እንደው ተግዳሮትስ የለም ወይ?
ይሄን ስራ በመሰሩበት ጊዜ እንግዲህ ጥቂት ሆስፒታሎችን ነው ቀደም ስታነሱልኝ የነበረው አይደለ? በርካታ ሆስፒታሎች አሉ፣ በርካታ ጤና ጣቢያዎች አሉ። እነዚያ ያልሰሩት ስለምንድን ነው? ተግዳሮቶቹ ምንድናቸው የሚለው ነገር እናንሳ። አመሰግናለሁ። እንግዲህ ይሄ አሁን እየተነጋገርንበት ያለነው የህክምና ሙያ ስነ ምግባር መልካም የሆነ ተጽዕኖን በመፍጠር መልካም የሆነ ውጤትን ማግኘት በሚል እንግዲህ አሁን ከምናያቸው ከሚፈጠሩ ችግሮች ባለፈ ግን መሰረቱ ላይ እናተኩር የሚል ነውና እዚህ አንዱ ይህንን አመለካከት ማስረጽ ይገባናል። ያንንም ነው ለማድረግ እየሞከርን ያለ ነው። እንግዲህ አንድ እንደ አንድ ተግዳሮት ልናነሳው የምናስበው ይህ አመለካከት እንግዲህ ጊዜ ሊወስድ ይችላል። አንዳንድ ጊዜም ደግሞ በተሳሳተ ሁኔታ የመገንዘብም ነገር ሊፈጠር ይችላል። የሚኖረው ይሄ ኤክስፔክት የሚደረገው የሚጠበቀው ነገር አሁን ስነ ምግባር ብለን ስናነሳ ብዙ ጊዜ ወደ ብዙ ሰው አይምሮ የሚመጣው ነገር ምን ችግር ተፈጥሮ ነው፣ ከዛ እንዴት ተፈታ የሚል ነው። እኛ ግን አሁን እያልን ያለ ነው ስነ ምግባር፣ ሙያው ራሱ ስነ ምግባር ነው። ሙያው ስነ ምግባር ይጠይቃል። ከችግር ጋር ግድ መያያዝ የለበትም፣ አስቀድመን ማምጣት አለብን የሚል ነው እና ስለዚህ ይህንን አመለካከት በገና ቀድም ያነሳው አሁን የታካሚ መብት ያንን ማሳወቅ ያስፈልገናል። ያንን ስንል እንደዚሁ መነሻው ነጥብ ምንድን ነው? ከችግር ጋር ግድ የተያያዘ ነገር አይደለም። ነገር ግን ታካሚዎቻችንን ከማክበር አቅማቸውን ከማገንበት ከማጎልበት አንጻር እንደሆነ ይህንን ነው እንግዲህ ማለት እኛ ማድረግ የምንፈልገው። ነገር ግን ያ በተሳሳተ መንገድ አንዳንዴ ሊተረጎም ይችላል። ቅድም ላነሳ የነበረው ምንድን ነው የታካሚዎች ለምሳሌ ስለ መብታቸው ወይም በሚነገራቸው ጊዜ ወይም በዚህ ጉዳይ ላይ የመወሰን መብት ያንተ ነው በሚባልበት ጊዜ ምናልባት ይሄ ያልተጠበቀ አይነት እንትን ሊሆን ይችላል እና እዚህ እነዚህን ነገሮች ከባህሉ ጋር ከኛ ከተጨባጭ ሁኔታ ስነ ምግባር በባህላችን ውስጥ ነው ያለው፣ በአገራችን ውስጥ ነው ያለው፣ በህብረተሰቡ ስለሆነ ያለው የግድ አውሮፓ ያለውን ነገር አይደለም እናመጣው፣ ከሌላ ሀገር ያለውን ነገር አይደለም እናመጣው። ኢትዮጵያዊ በሆነ መልክ ያንን መቅረጽ ያስፈልጋል። በዛ አመለካከት ውስጥ ነው የምናስገባው እና ይሄ ነው አንዱ ያ ከአመለካከት ጋር የተያያዘ ነገር። ግን እንዳየነው ቅድምም እንደተነጋገር ነው ይሄ በሂደት ጥሩ ጥሩ ምላሾች እየመጡ ነው ያሉት እና እየተማማርንበት ልንሄድ የምንችልበት ቻሌንጅ ወይም ተግዳሮት እንደሆነ ነው የምናስበው። ሌላው ይሄ ራሱ አመለካከቱ ከመሰረት መምጣት ያለበት ሆኖ ግን በተለይ አሁን በአሁኑ ጊዜ በስራ ላይ ያለው ባለሙያ አብዛኛው ባለሙያ በትምህርት ቤት እኔንም ጨምሮ ይሄ ስነ ምግባርን አልተማር ነው። ስለዚህ ሁሉንም ወደ ተመሳሳይ ደረጃ ማድረስና የማብቃት እንትን ያንን ክፍተት የመሙላት ግዲያም ይሄም እንደዚሁ በሂደት የምናስተውለው የምንማማርበትና በሂደት እየፈታን የምንመጣው ተግዳሮት ነው። እንግዲህ እነዚህን ሁለት ነው እሺ። በጣም አመሰግናለሁ። እሺ እዚህ ላይ ለመጨመር ያህል እንግዲህ ተግዳሮት ስንል ይህንን ስነ ምግባር የተላበሰ ሙያዊ ስነ ምግባሩን የጠበቀ ተንከባካቢ አክባሪ የሆነ አገልግሎት ለመስጠት ምንድን ነው ያገደን? ይህንን እንዳናረግ የሚያደርጉ ተግዳሮቶች ምንድን ናቸው? በርካታ ናቸው፣ በርካታ ናቸው። የስራ ጫናው ሊሆን ይችላል። የስራ አካባቢው ሩህሩህ እንዳትሆን ሊያደርግ የሚችል ቻሌንጅ የሚያደርግ እንደ ተግዳሮት የሚሆንብህ እንደምናውቀው በእኛ የህክምና ዘርፍ በጣም ብዙ ተገልጋይ ነው ያለው። የህክምና ባለሙያውና ታካሚው ወይም ተገልጋዩ ቁጥሩ በጣም ያልተመጣጠነ ነው። ስታንዳርዱን ዓለም አቀፍ ተቀባይነት ያለውን መስፈርት ለማሟላት በጣም ብዙ ይቀረናል። ገና በጣም ብዙ ይቀረናል። የግብአት ችግሮች ልታነሳ ትችላል። የግብአት ችግሮች፣ የስራ አካባቢ። የስራ አካባቢ ስንል ምቹ የስራ አካባቢ አለመኖር። ምቹ የስራ አካባቢ አለመኖር ስንል ከክፍያው ጀምረ የጥቅማ ጥቅሙ ሊሆን ይችላል፣ የቦታው ሊሆን ይችላል፣
የምትሰራበት ቦታ ያየር ንብረቱ ሊሆን ይችላል ፋሲሊቲው ሁሉ በስራ አካባቢ ውስጥ ይገባል ያ እንደ ያ እንደ ችግር ሊቻል ያሰራራችን የዘረጋነው አሰራር ራሱ ሩሩህ እንዳትሆን የሚያደርግ የሚያቀል አሁን ጥቁር አንበሳ በተወሰነ አመት ወዲህ የጀመረው የአይኬር የሚባላል ድሮ እያንዳንዱ ሰው ካርድ ይዞ ላብራቶሪ ሲሄድ የላብራቶሪ ምርመራ ማዘዣ ወረቀት ይዞ ፋርማሲ ሲሄድ ያችን መድኃኒት ማዘዣ ወረቀት ይዞ ነበር ይሄንን በተወሰነ ደረጃ ወደ አይኬር ሲስተም ገብቶ ሐኪሙ ቁጭ ብሎ መርምሮ ያየውን ጽፎ ወደ ላብራቶሪም ኤሌክትሮኒክ በሆነ መንገድ ይልከዋል ሰውየው ያን ወረቀት የተደ ሳይል ሄዶ ምርመራውን ሲያደርግ ውጤቱ በዛው ለሐኪሙ በኤሌክትሮኒክ እንዲህ አይነት ያሰራር ፍርአቶችን አለመዘርጋታችን እንግዲህ አክብሮትን እንክብካቤን እንዳናሟላ የሚያደርገው እንዲህ አይነት ምቹ የሥራ ሁኔታ አለመኖሩ ሊሆን ይችላል ሌላው ከፖለቲካል ሲስተም ፖሊሲ ሁሉ ልታነሳት ይችላል ያለው የፖሊሲ ማዕቀፍ መልካምነትን አክባሪነትን እንክብካቤን የሚያበረታታ የሚገፋ ነው ወይ የሚለውን ማንሳት እንችላለን የትምህርት ፍርአታችን ቀደም መምህራን ስቶታል የትምህርት ስርዓታችን የስነ ዜጋና ስነ ምግባር ትምህርት ነበር ግን በትምህርት ሚኒስቴር በተደረገ አጠቃላይ ሀገር አቀፍ ግምገማ አይ ስነ ምግባሩ ሳስቶ ነው የሄደው ስነ ዜጋው ላይ ነበር ያተኮር ነው በሚል አሁን ማሻሻያ እየተደረገ ነው እንዲስተካከል እየተደረገ ነው ስነ ምግባሩ ጎልቶ እንዲወጣ ስነ ምግባር ተባለ እንጂ ትምርቱ አጠቃላይ ስነ ዜጋ ላይ ያተኮረ ስለነበረ ተገልጋዩን የተገልጋዩን ተጨባጭ ሁኔታ ራሱ ሩሩ እንዳትሆን ሊያረግ ይችላል ወይም ሰው አክባሪ እንዳትሆን እንደ ተግዳሮት ሊሆን ይችላል የተገልጋዩ ማለት የቋንቋው ሊሆን ይችላል ለአካባቢው አዲስ መሆን ለመጡበት ሁኔታ ለአገልግሎቱ አዲስ መሆን የምትላቸውን ማንተ በመትፈልገው ደረጃ ተቀብለው የመፈጸም ችግር ሊኖር ይችላል እነዚህ ሁሉና ሌሎችም ያልተጠቀሱ ማአት ተግዳሮቶች ልናነሳ እንችላለን በተግዳሮትነት ግን ቀደም እንደተነጋገርነው ሰው አክባሪ ስነ ምግባር የተላበሰ አገልግሎት ስትሰጥ እነዚህን ሁሉ በመገንዘብ እነዚህ በእነዚህ ውስጥ ሁሉ እንዳለ ተጨባጭ ሁኔታውን ተገንዝበህ እነዚህን ራሱ ማስተካከል የሚቻለው ስነ ምግባር በተላበሰ ያገልግሎት አሰጣጥ ሂደት ውስጥ ነው ራሱ አክብሮት መልሶ ይከፍላል ቀደም ዘላለም ስትል ነበር ራስ አንተ ያከበርክ ነው እነዚህን ሁሉ ተግዳሮቶች ማሻሻል ወደ ተሻለ ሁኔታ ላይ እንዲደርሱ ማድረግ የሚቻለው በመተግበር በመረዳት ጭምር እነዚህን በመረዳት ቀደም ዶክተር አዳሙ ብሏል ይሄንን ስልጣና ወደ ስልጣና ስትገባ ግማሹ የታካሚው መብት የተገልጋዩ መብት ስትል ነገ ጧት ሄዶ በመጠየቅ በመፈተን መብቱን ለማረጋገጥ የሚሞክር የግንዛቤ ችግር ያለበት ተገልጋይም አለ። እነዚህን ሁሉ ግን በደንብ አውርዶ ስልጣናውን በማስፋት ግንዛቤ በመፍጠር ማቀራረብ ሐኪሙ ከጤና ባለሙያው ከድጋፍ ሰጪ ሌሎች ሰራተኞች ጋር ተቀራርቦ እንዲወያዩ አንድ አይነት ግንዛቤ አስፈላጊነቱ ላይ ከስምምነት ላይ እንዲደረስ ማድረግ ያስፈልጋል እንጂ በተግዳሮት ደረጃ እነዚህንና ሌሎችንም ማንሳት ይቻላል ግን ደግሞ ቀደም በደንብ አብዩ እንዳስረዳው በእነዚህ ተግዳሮት ውስጥ ሆነው ለሀገር አርአያ ሊሆኑ የሚችሉ ለሌላው ምሳሌ ሊሆኑ የሚችሉ በርካታ ባለሙያዎች በርካታ አገልግሎት ሰጪ ሰዎች ስላሉን እነሱንም የማስፋት ሂደት ነው እንደ መፍትሄው እንግዲህ ማንሳት እንቻለው እሺ እጅግ በጣም አመሰግናለሁ መምህር እስቲ ይሄ ተግዳሮቶቹ ላይ አልተነካውን ክፍል እስቲ ማልባት ካለ ያንሱልኝ እሺ እኔ እንኳን ማንሳት መፈልገው ተግዳሮቱን በሚገባ ዶክተርም አቶ ዳንኤልም ለማስቀመጥ ሞክሯል የታካሚ መብት የሚለው ላይ ግን ነጥቦች ስላሉ እሱን ማንሳት ስለፈለኩ ነው ታካሚ መብት አለው ምንም ጥያቄ የለው መብት አለ ከዛ ባሻገር ደግሞ ግዴታም የሚላለው ማለት ነው መብቱ እስከምንድነው ግዴታውም እስከምን እንደሚለው ማለት ነው ጤና ጣቢያን ብትሄድ ሆስፒታሎችን ብትሄድ በር ላይ ከመግባት በፊት የምታያቸው አሉ የታካሚው መብት
የታካሚው ግዴታ በሚል የተቀመጠ ማለት ነው። የታካሚው ብቻ ሳይሆን የባለሙያው ግዴታም አለበት መብትም አለው። ግዴታው እስከምንድነው መብቱ እስከምንድነው የሚለው ሁሉ የተቀመጠ ነገር አለው ማለት ነው። ስለዚህ አሁን የታካሚው መብት የሚባል አሁን በጣም እንዳልኩ ቀደም አንዳንዶች ይመጡና በቴሌቪዥን መስኮትም በየትም ያዩት እንደ ተብለናል እኮ መብታችን እኮ ነው ብለው ከመብት በላይ ግዴታ ማነው መብት ያለው ነው ነገር ሁሉ ሲጠይቅ የሚታይበት አጋጣሚ አለ። ግዴታም ደግሞ የሆነው ነገር ደግሞ የማይተገበርበትም አጋጣሚ አለ። መብቱ መታከም ነው በቃ መታከም ነው። ባለሙያም ደግሞ የሚገባውን ነገር ያደርጋል ነው። የሚገርም መብቱ ብዙ ማውራት ይችላል ማለት አዳሩን ነው ሁሉንም የሚያውቀው እሱ ነው። የጤናውን ጉዳይ ማለት ነው። እንደዚህ አመኛ እንደዚህ ሆኛለሁ እንዴ ተፈጥሯል እንደዚህ የሚለው ያለውን አዳሩን የሚያውቀው እሱ ነው። ብዙ ያወራል ጥቂት ደግሞ ባለሙያው ይሰማዋል ማለት ነው። ያጥዋል ባለሙያው ደግሞ ጥቂት ያወራል ማለት ነው። ብዙ ማውራት የሚችለው ያው ችግር የደረሰበት ማለት ስለ ራብ የሚያውቀው የተራበው አይደል፣ ስለ ጥማትም እንደዚህ የተጠማው አይደለም፣ ስለ ህመሙ ደግሞ የሚያውቀው ባለማን ነው። ታካሚው እንደመሆኑ መጠን እንደዚህ ሆኜ እንደዚህ ምናምን እያለ ያለውን መብቶቹ እስካሉት ድረስ ማውራት ይችላል ማለት ነው። እና እንዲህ አይነት ፖይንቶች አሉ፣ ነጥቦች አሉ። የታካሚው መብት መታከም ነው፣ አገልግሎቱን ማግኘት አለበት። የሚፈልገው ነገር ግዴታም ደግሞ አለው። ምንም ነገር ያው እንዳልኩ ገደብ አለው ነው አስፈላጊነቱ ማለት ነው። ገደብ አለው ሲባል ምንድን ነው? ለምሳሌ አንድ ሰው በሚያላምጥበት ሰዓት ጉንጩን ወጥሮ አፉፍ አስመስሎ ካኘከ ይሄ ከገደብም ያለፈበትን አጋጣሚ ታያለ። እንዳልኩ በሚያላምጥበትም ሰዓት አሁንም ሌላ አይነት ድምጽ ያሰማ ካለ ሌላውንም ይረብሻል ማለት ነው። ይሄ በአላችንም አይደለም ማለት ነው። ለእያንዳንዱ የሆነ መብት አለው የሚባለው የሆነ ሊሚቴሽን አለው ማለት ነው። ገደብ ያለው ነው የሚሆነው ማለት ነውና መብት አለው፣ ይታከማል፣ አገልግሎቱን ያገኛል፣ መጠየቅ ይችላል። መብቱ ቀደም እንዳልነው አራቱ መርሆች ተብሎ የተጠቀሱ አሉ አይደል? ዶክተር ኦቶኖሚ ብሎ ያስቀምጣቸዋል ማለት ነው። እስከዚህ ድረስ በራሱ ፈቃድ ማለት ነው ማድረግ ያለበት ማለት አንዳንዴ እንደው ዶክተርዬ ይሄንን መድኃኒት ብታዝልኝ ብለው ሊላሉ እንደዚህ በሚባልበት ሰዓት ባለሙያውም ያንን አስፈላጊ ከሆነ መተግበር አለበት ማለት ነው። ገባ? ምንም የሚያደርገው ነገር የለም እንዴ ነው? አይ ከዚህ ጋር ስለሆነ ወይ ማስረዳት የማይሆንበትን አጋጣሚ እንዳልኩ ነው። በቃ ንግግሮቹ ናቸው ሊያሳምኑ የሚችሉት፣ ንግግሮቹ ናቸው ሰዎችንም ወደ ሌላ ነገር ውስጥ ሊከቱ የሚችሉትና የታካሚ መብት እንዳለ። መልካም። ምንድን ነው እኔ መብት የሚለዋን ሀሳብ ያነሳሁት ከየትኛው አንጻር ነው? እችኛዋ ሐኪም ቤት አንድ ታማሚ ይሄዳል። ሲገባ ለምሳሌ በተለያየ ምክንያት የሚመጡ በሽታዎች ይኖራሉ አይደለ? ያን ነገር ሐኪሙ ባለሙያው ቢነግረው አብራርቶ ተመልሶ ላይ መጣ ይችላል ሰውየው ራሱን ስለሚጠነቀቅ። ለምንድን ነው የያዘኝ ይሄ ህመም? አሁን ለምሳሌ እንበልና ወይ ወባ እንበለው ወይ በንጽህና ጉለት የሚመጣ በሽታ እንበለው ይሄ ነው ህመም ሲለው ለምንድን ነው የያዘኝ የሚለውን ሲጠይቅ ለሁለቱም ነው ጥቅሙ። ነገም እሱ ጋር አይመጣም። አሁን ቀደም እኮ ምንለው የሐኪሙ ቁጥርና የታማሚው ቁጥር አይመጣጠንም እዚህ ሀገር ላይ ብለናል አይደል? ቢያንስ ራሱን ተከላክሎ በሽታው እንዳይዘው አድርጎ ቤቱ መቅረት የሚችል ሰው ነው እርዳታ እየጠበቀ ያለውና አንዳንዴ ፊት አይተው የሚፈሩ አሉ። ሐኪሙን አይቶ ማለት ጋባሽ ፊት አይደለም። እናንተ እኮ አሁን እያላችሁ ያላችሁት ከፍትፍቱ ፊቱ ነው። መጀመሪያ ዋርምሊ ዌልካም ሊል ነው የሚገባው ሐኪሙ። በሽታው የስነ ልቦናም ነው። አንዳንዱ ግማሽ ያህሉን በዛ ይሰብርለታል። ሲገባ ፊቱን ኮስተር ካደረገ የኛ ሰውም የኛ ሰው ነው። አሁን መብቶቻችንን ስንቶቻችንን እንጠቀማለን? አንጠቀምም እኮ አይደለ? ከተረ ጻፈም ይልቅ ቨርባልም ነን ብዙ ጊዜ እኛ እኮ አይደለ? እንደዚህ አይነት ስራ እቺ መብት የሚለውን እቺ ለሁለቱም በሚጠቅም መልኩ ለማለት ነው። ምናልባት እሱ ላይ ተመር ከቻልኩኝ እንዲሁ ለማጠናከር ያህል ነው። አንድ ጊዜ ሰማሁት አንድ ታሪክ ነበርና ምንድነው አንድ እናት ናቸው በዛ ታሪክ መሰረት ለመታከም ወደ ታካሚው ይገባሉ እና ችግራቸውን ይናገራሉ። ቀደም ወንድሜ ሲናገር እንደነበረውና በዛ መሃል እንግዲህ እሳቸው የሚገልጹበት የራሳቸው አገላለጽ አለ። አሁን በእድሜ የገፉ ናቸው። ስለዚህ ከየት እንደሚጀምር ህመሙ፣ የቱ ጋር እንደሚያቆም፣ መቼ እንደሚል በቃ እንደዛ ይገልጻሉ። እና ከዛ ባለሙያው ደግሞ በዛ መሃል እሳቸው እየተናገሩ ያለ መድኃኒቱን አዞ ማማ በቃ ይሄው የሱ ችግር ይሄ ነው መድኃኒቱን ወሰዱ ብሎ ጻፈላቸው። እና በዛ ሰዓት እርሱ የሚበቃውን ኢንፎርሜሽን አግኝቷል ምን እንደሆነ ለማወቅ። ግን እሳቸው ምን አሉ? እኔ እኮ አልጨረስኩም አሉ። እኔ ተናግሬ ሳልጨርስ አሉ አልጨረስኩኝም እኮ። እንግዲህ አሁን
እሳቸው መጨረስ የሚሉት ምንድነው? የተሰማቸውን ሁሉ መተንፈስ ይፈልጋሉ፣ መናገር ይፈልጋሉ። ለጤና ባለሙያው ደግሞ ምናልባት ውጪ 50 በሽተኞች ይጠብቁታል። ስለዚህ በጀት አድርጎ ሁሉንም ማስተናገድ ስላለበት እንግዲህ አንድ 10 ደቂቃ ሰምቻለሁ ተነጋግሯልና ስለዚህ በዛ መሰረት ጽፎ ሊሆን ይችላል። እና እዚህ አሁን ያነሳው ይሄ መብት የሚባለው ነገር ልክ ነው። ማንኛውም ታካሚ መጠየቅ መቻል፣ ኢንፎርሜሽን ማግኘት መቻል አለበት። እና ይሄ ምንም ማንንም የሚደራደርበት አይደለም። በማንኛውም ሁኔታ ውስጥ በታካሚ ብቻ ሳይሆን ኢቭን ፋርማሲም ሲሄድ ሐኪም ቤት ማነው መድኃኒት ማዘዣ ክፍል ይሄ መድኃኒት ምንድነው ምን የጎንዮሽ እንትን አለው ሚለውን ጠይቆ መረዳት ባለሙያውም ደግሞ የማስረዳት እንትን አለበት። ግን እንደ ተግዳሮት ምናልባት ቀድመም እንደተባለው ብዙ ህመምተኞች ይኖሩና አጭር ጊዜ ይኖርሃል። ስለዚህ ሁሉንም ሰው ካውንስል ለማድረግ ሁሉንም ነገር ለማዳመጥ ሊከብድ ይችላል። ስለዚህ አንዳንዴ ማለት እንደዚህ አይነት ተጨባጭ ሁኔታዎች በሚኖሩበት ጊዜ መደረግ ግን ያለበት እንዴት ነው አንድልም እናደርገው ነው። ያንን ታማሚ በዚህ ሰዓት ወይ ሌላ ጊዜ ምንቀጥረው ከሆነ ወይ ያለንበት ሁኔታ አስረድተን ይሄን ያል ተነጋግረናል ይሄን ይመስላል። ግን እንግዲህ አሁን እኔ ሲናሪዮ እንደዚህ አይነት ሁኔታ ሊፈጠር ይችላል ብዬ እንትን አልኩኝ። እንደ ሁኔታው በአክብሮት አሁንም ቢሆን በአክብሮት እና ለጊዜው የሚያስፈልገውን መረጃ በመስጠት ማስተናገድ ግን ይቻላል የሚል ነውና ስለዚህ መብት አለ፣ ግን እንደ ሁኔታው ደግሞ መዳኘት ይኖርበታል የሚል ነው። እሺ እጅግ በጣም አመሰግናለሁ። አብዩ ርሶ ጋር ልምጣ። እንግዲህ የተነሳው ላይ አሳምስት ይችላል የሙያ ተግዳሮቶቹን በተመለከተ ከትምህርት አሰጣጥ የተነሳ ከግብአት ፍታይነት በተለይ ቅድም እርሶ ሲያነሱት ነገሮች ደግሞ አሉ። ይሄ የመልካም አሪያ የሆኑ ተቋማቶች ግለሰቦች እና ምናልባት እሱ በሚፈለገው ልክ አለመኖሩ ራሱ ተግዳሮት ሆኖ ሊነሳ ይችልም ወይ የሚለውንም እስቲ እናንሳው። አመሰግናለሁ። ጥሩ ነጥብ ነው ያነሳኸው። ቅድም መግለጽ እንደሞከርኩት በጣም ብዙ መልካም ስብዕና ያላቸው አርአያ ሊሆኑ የሚችሉ የጤና አገልግሎት ሰጪዎች አሉ በየተቋማቱ። በቲም በቡድን ነው የሚሰራው። ሐኪሙ የራሱ አስተዋጽኦ አለው፣ ሌላው ባለሙያ የራሱ አስተዋጽኦ አለው። እና ስለ ሁሉም ነው እያወራን ያለ ነው፣ ስለ አገልግሎት አሰጣጡ። ስለዚህ ሞዴል የሚሆኑን የጤና አገልግሎት ሰጪዎች ባለሙያዎች አሉን። ሞዴል የሚሆን ጥበቃ አለ። ጤና ተቋም ውስጥ ሞዴል ምትሆን የጽዳት ሰራተኛ አለች። ሞዴል ምትሆን ገንዘብ ካሸር ወይም ገንዘብ የምትሰበስብ አለች። ሞዴል የሚሆን ፋርማሲስቶች አሉ። የላብራቶሪ ባለሙያዎች ሞዴል ይሆኑ አሉ። እና በተመሳሳይ የግዢ ስርዓቱን ለሕክምና አገልግሎቱ ቀና እንዲሆን የግዢ ስርዓቱን ሰውን ማዕከል አድርገው በተቀላጠፈ መልኩ ግብአቱን የሚገዙ የግዢ ባለሙያዎች፣ የፋይናንስ ባለሙያዎች አሉ። ሰራተኞች በአግባቡ ሰራተኞችን አክብረው ደሞዛቸውን በወቅቱ የሚከፍሉ ፋይናንስ ባለሙያዎች አሉ። የሰው ሀብት አስተዳደርም በተመሳሳይ የእድገት መሰላል፣ የዝውውር ጥያቄ የመሳሰሉትን ቅጥር የጎደለውን ሰው በማሟላት ተጨማሪ መደቦቹን የስራ ጫናውን አይተው ከሚመለከተው አካል ጋር ተነጋግረው በማሟላት ሞዴል የሚሆኑ ሰዎች አሉ ጤና ተቋም ውስጥ። ስለዚህ እንደ ጤና አገልግሎት ሰጪዎች ስንል ይህ ሁሉ መሪዎቹም አሉ ላይ ሆኖ ያንተ ጤና ተቋም የተሻለ እንዲሆን የሚያደርጉና እኒህን ሁሉ ያማከለ ውይይት ነው እያደረግን ያለ ነውና በዚያ ቢቃኝ የሚል ነው። ስለዚህ አንደኛው እንደ ተግዳሮት ሆኖ ማየውኔ እስካሁን ማለት ካልተነሳው መጀመር አለብኝ ብዬ ነው። መልካም የሚሰሩ ሰዎችን የመመልመልና እውቅና የመስጠት ስርዓት አለመኖር ነው። ስለዚህ በአንድ ጤና ተቋም ውስጥ በወር ሁሉም ሰራተኛ እንደተቀጠረበት የደሞዝ መጠን ደሞዙ ይከፈለዋል። ስለዚህ መልካም ከሌላው ሰራተኛ ተለይተው መልካም በመልካም ስብዕናቸው ሰዎቹን የሚያገለግሉ ከስራ ባልደረቦቻቸው ጋር መልካም ግንኙነት ያላቸው ጓደኞቻቸው ስራ ባልደረቦቻቸው የሚያከብሩ የተቋሙን የአሰራር ስርዓት የሚያከብሩ የሚገለገለውን ሰው አክብሮ አገልግሎት የሚሰጡ ሰዎች ከሌላው ሰራተኛ በተለየ መልኩ እውቅና ሲሰጣቸው አይታይም። ይሄ እንደ ትልቅ ተግዳሮት ነው። ስለዚህ ይህን ቢያደርጉም ይሄን ያላደረገውን በተቃራኒ የሚንቀሳቀሰው አካል በወር መጨረሻ እኩል በያያላቸውን ደሞዝ ይከፈላሉ። ይሄ ሌሎች መልካም ሰዎች እንደ አርአያ እያደረጉ መልካም ሰዎች መልካምነታቸው እንዳይባዛ እንደ ትልቅ ተግዳሮት ይሆናል ማለት ነው። በአንጻሩ ግን ይሄ መስተካከል ያለበት አሁን የጀመሩ ተቋማት አሉ። መልካም አርአያ የሆኑ ሰዎች በመልካምነታቸው የተሻለ እውቅና እየተሰጣቸው በተለያየ መልኩ የትምህርት ዕድል ሊሆን ይችላል፣
እናመሰግናለን እናመሰግንሻለን ማለት ሊሆን ይችላል። ይሄ መልካም ስራሽ ይሄ መልካም ስብእናሽ በጣም መልካም ነው ለሌሎች መልካም አራያም ይሆን ነው እናመሰግናለን ዶክተር እናመሰግንሻለን እህታችን ሲስተር ተብሎ ቢመሰገኑ ይሄ ትልቅ ዕውቅና ነው። ከዚያም አልፎ ግን የሚያደርጉ አካላትም አሉ። ዚያም ለምሳሌ በኔሻንጉል ጉሙዝ ውስጥ ፓዊ ጤና ሳይንስ ኮሌጅ ይባላልና በርህሩህነታቸው በመልካም ስነ ምግባራቸው ሰውን አክብሮ አገልግሎት የሚሰጡ ሰራተኞች መልምለው የትምህርት ድል ኮሌጅ ነው የነሱ። በዩኒቨርሲቲ ደረጃ መሰጠት ያለበት የትምህርት ድል ከባህር ዳር ዩኒቨርሲቲ ጋር ተነጋግረው ባህር ዳር ዩኒቨርሲቲ ለምነው የነጻ የትምህርት ድል እንዲያገኙ አድርገዋል። ይሄ በዚያ ተቋም ውስጥ መልካምነት ባህል እንዲሆን አድርጎታል። አሁን በሚገርም ሁኔታ ማለት ኮሌጁ አልፎ ተርፎ አጠቃላይ የክልሉን ማህበረሰብ በዚህ ጉዳይ ንቃተ ህሊና እንዲኖረው ግንዛቤ ሰጥተዋል። በየቀበሌውም መልካም አራያ የሚሆኑ ይህን ስራ የሚከታተሉ ሰዎች በየቀበሌው መድበዋል። ቤኒሻንጉል ክልል ውስጥ ማለት ነው። እና ይሄ ራሱ ይሄን ውቅና አለመስጠት ይሄ ስርዓት አለመኖሩ እንደ ትልቅ ተግዳሮት ነው ብዬ ነው ማነሳው። አሁን ግን የጀመሩ ተቋማት አሉ እነሱን ባለሁት ውቅና እየሰጠው ማለት ነው። ሌላው ዶክተር አዳማን ስቶታል የህብረተሰቡ ንቃተ ጤና ነው። ጤና አንደኛ ወደ ጤና ህመም ሲሰማው ቶሎ ሄዶ ወደ ጤና ተቋም ጤና ባለሙያን አማክሮ ፈውሱን መድኃኒቱን ምክር ሐሳቡን የማግኘት ንቃተ ጤናው በጣም ከባድ ነው። አብዛኛው ወደ ጤና ተቋም ሳይመጣ ነው የሚቀረው። አንድ እሱ ሁለተኛ ወደ ጤና ተቋም ተመጥቶ መብቴ እስከ ምንድን ነው ግዴታዬ እስከ ምንድን ነው ሚለውን አለመገንዘብ ምን ይገጥመናል መሰለ። ጤና ተቋም ተመጥቶ በቃ እኔ ስለቸኮልኩን አሁን ቶሎ ታክሜ መሄድ አለብኝ ይላል። የሌሎቹ መብት የመርገጥ ማለት ነው ግዴታውን አለማወቅ ማለት ነው። የሌሎቹ መብት ተጋፍቶ እኔ አሁን ቸኩላለሁ ወይ እንደዚህ ነኝ ምናምን የሆነ ነገር በማለት የሌሎቹን መብት ተራ የጠበቁ ሰዎችን ተጋፍቶ ቀድሞ ታክሞ የመሄድ ዝንባሌ አለ። ይሄ አሁን ሲሆን አክብሮት የተሞላበት አገልግሎት ለመስጠት ትገደዳለህ ማለት ነው። ስለዚህ ተጠያቂ ልታረገው ነው ማለት ነው። ስለዚህ ሰው የታካሚዎች ባህሪ ያለው ዳንኤል ለዚህ ነው ማለት ነው። በተመሳሳይ ምናልባት አገልግሎት አሰጣጡ ላይ ተገልጋዩን በሚገባውን ክብር ሰጥተው ላያገለግሉ የሚችሉ ባለሙያዎች ሊኖሩ ይችላሉ ሰዎች እስከሆን ድረስ ማለት ነው። እነዚህን ደግሞ ይሄ ነውር ነው እንደዚህ ማድረግ የለብሽም ይህን ማድረግ የለብህም ብለው አይጠይቁም አይሞግቱም ተገልጋዮቹ ማለት ነው። መጨረሻ ላይ እንኳን አገልግሎቱን ዶክተር አዳሙን ብሎታል የነበረው የህክምና አገልግሎት አሰጣጣችን ከሂፖክራተስ ጀምሮ የነበረው የወላጅ አይነት ነው። የህክምና አገልግሎት ሰጪዎቹ እንደ ወላጅ ልጆቻቸው እንደሚያዙ የማዘዝ እና የመታዘዝ ሁኔታ ነው የነበረውና ከዚህ አንጻር የጤና አገልግሎት ሰጪው የሆነ ስህተት እንኳን ቢሰራ ለምሳሌ ቢጋፋ በጥፊ ቢማታ መጨረሻ ላይ አገልግሎቱን አግኝተው ጨርሰው ሲወጡ መርቀው ነው የሚሄዱት ጤና ማለት ተገልጋዮቹ ማለት ነው። ስለዚህ ይሄ ሰው እንዲህ አይነት ባህሪ ያለው ሰው ነገም ሌላ ተገልጋይ ላይ ሊያደርገው ይችላል። አይ ዶክተርዬ በጣም አመሰግናለሁ አገልግሎቱን ሰተሽኛል ግን እንደዚህ ግን ባይደረግ መልካም ነው ሌላ ሰው ላይ ይሄ ባይሆን ቢሉ ምክር ሐሳብ ይሰጡ አገልግሎት ሰጪውም እየተማረ ባህሪውን እየቀየረ ያስተካከለ የሚሄድ ባህል ይሆናል ማለት ነውና እነዚህ ሁለቱ ትልቅ እንደ ተግዳሮት ይሆናሉ ብዬ ያሰብኳቸው ናቸው። ሌላው ዶክተር አዳሙ አንስቶታል እድገታችን ነው ከቤተሰብ ጀምሮ መዋለ ህጻናት እንገባለን መምህራኖቻችን የሚሆኑን አራያ ቤተሰቦቻችን የሚሆኑን አራያ ከዚያ ዩኒቨርሲቲ ስንገባ መማር ማስተማር ሂደቱ ዶክተር አዳሙ ተደጋጋሚ ጠቅሶታል እዚያ ላይ መምህራኖቻችን ለኛ የሚሆኑን አራያ እዚያ የመማር ማስተማር ሂደቱ ስርዓተ ትምህርቱ ይዘቱ እሱም ትልቅ ተግዳሮት ይሆናል ብዬ ነው ማስቀምጠው። እንዴው ምናልባት እንደ ስጋትስ የሚነሱ ነገሮች ይኖራሉ በዚህ አካባቢ ላይ ለምሳሌ የሙያተኛው ከሙያ መስኩ ላይ ለቆ ወደ ሌላ ቦታ ሽፍት ማድረግ ይስተዋላል እንደ አይነት ቦታ ላይ የዚህ የጤና አገልግሎት ዙሪያ ላይ በጣም አመሰግናለሁ። ስጋት አው አለ ብዙ ባለሙያዎች ሙያቸውን አሁን ያሉበት ሙያ ወደ ሌላ ሙያ ለመቀየር እንደ ዝንባሌው ፍላጎት እንዳላቸው ብዙ ጥናቶች አሉ የተለያዩ ጥናቶች እንደውም ያስደነግጡ ጥናቶች ሁሉ አሉ። ያ ለምን ሆነ የሚለውን ከጥናቱ ጋር ተያይዞ ያለው መወያየት ነው። አገልግሎት አሰጣጥ አካባቢው ለአገልግሎት ሰጪው ለጤና አገልግሎት ሰጪው ለጤና ባለሙያው ምቹ ነው ወይ? ጤና አገልግሎት ሰጪው ጤና ባለሙያው በዛ ባለው በሚደረግለት የደሞዝ የጥቅማ ጥቅም ሁኔታ አገልግሎቱን በቋሚነት መስጠት ይችላል ወይ? ሌላ ነገር ወደ ሌላ ሳያማትር ወደ ሌላ ሳያቀና የሚለው እሱ በስፋት መታየት ያለበት ነገር ሆኖ ግን ስጋት የሚሆነው አንደኛ በኋላ ላይ ተነትነዋለው ወደ ጤና ተቋም ወደ ጤና ሙያን ሲመርጡ ሰዎቻችን ወይ ማህበረሰቡ አንተ እኔ እንዲህ አይነት ደና ውጤት አመጣው ሲል አንተማ ዶክተር ነው መሆን ያለብህ አንቺማ ዶክተር ነው መሆን ያለብሽ የሚል ግፊት አለ። ዶክተር መሆን ማለት ምን ማለት ነው? ምን ብቃት ይጠይቃል?
ወደፊትስ ምን ጥቅሞች ይኖሩታል? ተያጅ ጥቅሞች ጫናዎችስ ምን አይነት ጫናዎች ይኖራሉ? በስራ ዘመኔ ሐኪም ሰው፣ ጤና ባለሙያ ሰው፣ ነርስ ሰው፣ የላብራቶሪ ባለሙያ ሰው ሚለውን ብዙ ወገኖቻችን አውቀውት አይደለም የሚገቡት። ከተማሩ በኋላ 6 አመት ወይ 7 አመት ወይ 4 አመት 5 አመት ጨርሰው ከተመረቁ በኋላ ግን በተመሳሳይ ሁኔታ ያለውን ሁኔታ የርካታ መጠናቸው የሚቀንሱ ባለሙያዎች አሉ። ከዚህ አንፃር ሌላ ይታ የሚያዩ አሉ። ይህም በጥናት የተደገፈ ነው። እሱ ማቅረብ ይቻላል። እሺ፣ ከጅግ በጣም አመሰግናለሁ። ተመልካቾቻችን ውይይታችን አሁንም እንደቀጠለ ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ይህ ሰፊው ምህዳር ነው።